በጌታ በኢየሱስ ስም ፕሮግራማችን እንጀምራለን። የጌታ ሰላምታ ለሁላችን ይሁንላችሁ። ዛሬ በዚህ ሰዓት ደቂቃ አብረን በጥቂት ደቂቃ እናሳልፋለን። የእግዚአብሔርን ቃል አብረን እንነጋገራለን፣ እንለዋወጣ እንጫወታለን በእግዚአብሔር ቃል። ምክንያቱም በእግዚአብሔር ቃል ውስጥ ህይወታቸውን የሚያሳልፉ ሰዎች ከሚመጣ ቁጣ ከሚወረወር ፍላጻ ይድናሉ። ለምን ሲባል ብዙ በዚህ ዘመን ማለት ነው ብዙ ተወርዋሪ ነገር አለ። የሰው ልብ የሚረብሽ የሰው መንፈስ የሚረብሻል። ግን የእግዚአብሔርን ቃል የሚሰማ እንደ እግዚአብሔር ቃል ወጥቶ የሚገባ ከነገሮቹ በነገሮቹ አይወሰድም ማለት ነው። እና ስለዚህ በዚህ ሰዓት ማለት ነው እግዚአብሔር ፈቃድ እግዚአብሔር ሀሳብ ምንድን ነው? እሱም የእግዚአብሔርን ድምፅ መስማት ነው። ይህንን ጊዜ እግዚአብሔር አሳልፎ ሰጥቶናል። ስሙ የተባረከ ይሁን። የገባችሁን ጋር እንዴና መጣችሁ? ጌታ ተባረካችሁ። እግዚአብሔር መልካም ነው። ክፉ ቀን ደግሞ መሸሸጊያ ነው። እግዚአብሔር መደበቂያ ነው። ለፈለጉት እግዚአብሔር ይገኛል፣ ለጠሩትም ደግሞ ይሰማል። እግዚአብሔር ለሁሉም አባት ነው፣ የሁሉ ፈጣሪ ነው፣ የሁሉም ደግሞ ወዳጅ ነው፣ የሁሉ ደግሞ ደራሽ ነው። ማንንም አይንቅ። እግዚአብሔር ቃል እንደሚናገር ማለት ነው እግዚአብሔር አያለው ይላል፣ ማንንም አይንቅ ይላል። ስለዚህ ሰው አያላን ተላላቆች በቃ ብቻ የሆነ ነገር እድገታቸው በጨመረ ጊዜ ሰውን እየናቁ ይሄዳሉ። እግዚአብሔር ግን ታላቅ ነው፣ አያል ነው፣ ሰውን አይንቅ። ስለዚህ ይህን የማይንቅ ጌታ የፈጠረን ጌታ የሰራን ጌታ ከሱ የሆነን ቃል እንሰማለን። እግዚአብሔር ይናገራል። እግዚአብሔር ቃል እንዲልክልን እንድናገረን እንጸልያለን። በመንፈስ እኛም እንጸልይ እግዚአብሔር እንድናገረን። የሰማይ ምድር ጌታ አባት ሆይ ተባረክ። ክብር ሁሉ በሰማይ ምድር ላንተ ይሁን። እግዚአብሔር አባታችን ወዳጃችን፣ በእርግጥ ስንጠራው ደራሻችን፣ ክብር ምስጋና ላንተ ይሁን። ዛሬ ለእኛ ለወገኖቻችን የሚያስፈልግ ቃል በጌታ በኢየሱስ የጊዜ ቃል ነው የምትለው ከሰማይ ሰማያት በጌታ በኢየሱስ ቃልን መሬትን ያገኝ ሰምተን የምንድንበት ከክፋታችን ከጥፋታችን ከስህተታችን የምንመለስበት ዳግም ወደ ጥፋታችን የማንመለስበት የአንድ የመጨረሻ ጊዜ ወደ ሳቢ ወደ ፈቃዴ ነጥቆ ወደምትወደው የሚያስገባን ቃል በጌታ በኢየሱስ ክርስቶስ ወደ እያንዳንዳችን እንድንለቀቅ እንጸልያለን። የዲያብሎስ ስራ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የቃል የጽድቅ ሁሉ ጠላት የተመታ ይሁን። ይህን ሰዓትና ሲኬንድ ጌታ መንፈስ ቅዱስ ከአንተ ጋር መሆናችን ከአንተ ጋር ማሳለፋችን የሚጠላ የሚቀና ክፉ ሴጣን ስራውን ሀሳቡን አሰራሩን ይዞ የሚወጣ በናዝሬቱ ጌታችን መድኃኒታችን በኢየሱስ ስም እየተመታ ይሁን። ሀሳቡ ይቅዱ በጌታ በኢየሱስ ክርስቶስ አይከናወን ከኛ ጋር የአብርሃም የይስሐቅ የያዕቆብ አምላክ ዛሬስ በጌታ በኢየሱስ ስም አባታችን የሆንክ በኢየሱስ ክርስቶስ ስም ሰማዕት በትያችን የተከፈተ የገቡ ወገኖቻችን ካንተ የሆነ ሰምቶ ጌታ መንፈስ ቅዱስ መፈወስ ካለባቸው እንዲፈወሱ፣ መፈታት ካለባቸው እንዲፈቱ፣ መመለስ ካለባቸው የሚመለሱበትን፣ መማር ካለባት የሚማሩበትን ከሰማዕት ከአፊ የሚወጣ ቃል ግን በክርስቶስ ኢየሱስም ለእያንዳንዳችን ምርጥ የሆነ የአንተ ሀሳብ ሚሰጅ ወደ እያንዳንዳችን እንዲደርስ በክርስቶስ ኢየሱስ ይጠይቃል። ክብሬ ይገለጥ። ስለ ስሜ ስለ ክብሬ ሁሉንም ነገር መልካም ነገር አድርገው። ክብሩን ግን ጠቅልለን ለላሴ ይሰጥ በጌታ በኢየሱስ ስም ስትል አሜን። የገባችሁ ወገኖች እግዚአብሔር አብዝቶ ይባርካችሁ። ዛሬ ዛሬ የምናየው እግዚአብሔር ቃል ምንድን ነው? ዕብራውያን ምዕራፍ 11 ቁጥር 23 እስከ 31 ያለው ነው። ሄብሪውስ ቻፕተር 11 ቨርስ 23 ቨርስ 23 አፕ ቱ 31 በጌታ በኢየሱስ ስም አነበዋለሁ።
ሙሴ ከተወለደ በኋላ ሙሴ ከተወለደ በኋላ ወላጆቹ ያማረ ህፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉስንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን ልጅ ልጅ እንዳይባል በእምነት እንቢ አለ። ከግብጽም ብዙ ገንዘብ ልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከምገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሱን ቁጣ ሳይፈራ የግብጽን አገር የተወ በእምነት ነበር። የማይታየውን እንደሚያዩ አድርጎ ጸንቷልና አጥፉ የበኩሮቹን ልጆች እንዳይነካ ፋሲካንና ደም መርጨትን በእምነት አደረገ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብጽ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረአብ ሰላዮቹን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም ይላል። ይህ የምናገረው ዕብራን የዕብራን ጻፊ እንን የምናገረው በአጠቃላይ ምዕራፉ በሙሉ ማለት ነው። ምዕራፍ 11 በሙሉ ስለ እምነት ነው የምናገረው። እነኚህ እምነት ገና ሲጀመር እነኚህ የምታዩን ነገር የምታዩ ነገሮች ከማይታዩ ነገሮች እንደመጡ የምታዩ ነገሮች ከማይታዩ ነገሮች የመጡት በእምነት እንደሆነ ስለ እምነት በጣም ያብራራል። በአዲስ ኪዳንም ስናይ ጎልቶ ወጣው ነገር ምንድነው? ስለ እምነት ነው። ጌታ ኢየሱስ ክርስቶስም ሰዎችን ሲፈውስ የነበረው እምነታቸውን አይቶ ነበር። እመን ብቻ እንጂ ትድናለህ ይላል። እመኑ ይላል። ያንቺ እምነት ታላቅ ነው ይላል። ያንተ እምነት ታላቅ ነው ይላል። ጌታ ኢየሱስ ክርስቶስም በዚህ ምድር በስጋ ወራት ሲመላለስ በነበረበት ጊዜ ስለ እምነት ነው ሲያደንቅ ነበር። የሰዎችን እምነት አይቶ ደነቅ ነበር። እምነት ማለት በእግዚአብሔር ዘንድ የሚያስደንቅ ነገር ማለት ነው። ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ማለት ነው። ለካ እግዚአብሔርን ደስ ማሰኘት ከተፈለገ አንድ ቁጥር ምንድነው? እምነት ነው። እግዚአብሔርን ደስ የሚያሰኘው ምንም ነገር አይደለም። በእምነት የምናደርገው ነገር እግዚአብሔርን ደስ ያሰኛል። እግዚአብሔር እምነታችንን ይፈልጋል። እምነት ከመስማት ነው ይላል። መስማትም በእግዚአብሔር ቃል ነው ይላል። ዕብራውያን ላይ ስናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። እግዚአብሔር ዛሬ ያንተን እምነት አይቶ ይደሰታል። እግዚአብሔር ዛሬ ያንቺን እምነት አይቶ ይደሰታል። እምነታችን ሲያይ እግዚአብሔር ደስ ይላል። በእግዚአብሔር አብ ቀኝ የተቀመጠው የእምነታችን አዋራና ሊቀ ካህን የነገስታት ንጉስ የአዲስ ኪዳን መካከለኛ ኢየሱስ እውነተኛ መምህራችን ደስ ይላል። ስለ እምነት የምናደርገው ጉዞ እግዚአብሔርን ደስ ያሰኛል። እግዚአብሔር የእምነትን ነገር ሲያገኝ እግዚአብሔርን ማስቆም ይቻላል። እግዚአብሔር ይህ ማለት እምነት ማለት እግዚአብሔር በጣም ሴንስ የሚያደርገው ነገር ማለት ነው። እምነትን እግዚአብሔር በጣም ቫሉ ይሰጣል። በብዙ ቦታም ተደጋግሞ የተጻፈው እምነት ነው። ስለ እምነት ብዙ ጊዜ ተጽፏል። በተለይ በአዲስ ኪዳን ውስጥ በእምነት ብዙ ጊዜ ስለ እምነት ተነግሯል። በአዲስ ኪዳን ለምሳሌ ስለ አብርሃምን የእምነታችን የአባት አብርሃምን ስንወስድ አብርሃም በእግዚአብሔር አመነ ይላል። ጽድቅም ሆኖ ተቆጠረለት ይላል። ገና እምነት ተጀመረው
በአዲስ ክዳን አይደለም አብርሃም ጉዞ በጀመረበት ጊዜ አብርሃም እግዚአብሔር በሚያደርገው ነገር ባመነበት ጊዜ እምነት ተጀመረ በእምነት በአብርሃም የተጀመረው እምነት አሁንም እየቀጠለ ነው በአዲስ ክዳንም ክርስቶስ ሲያደንቀ ነበረው እምነት ነው እምነት ተስፋ ፍቅር እምነት ተስፋ እምነት ተስፋ ፍቅር እነዚህ ሶስት ነገሮች በጣም በአዲስ ክዳን ጥሩ ነገር በጣም ባሉ እንዳላቸው ነገር ከዛም ሁሉ ፍቅር ነው ይላል እምነት ተስፋ ፍቅር እነኚህ ለአዲስ ክዳን ልዩ ትርጉም አላቸው በተለይ በአዲስ ክዳን ለምንመላለስ ሰዎች እምነት ተስፋና ፍቅር ልዩ ትርጉም አለው ለክርስቲያን ልዩ ትርጉም አለው ሌላው ስለሚያምን አይደለም እምነት ማለት የማይታየውን እንድታይ ማድረግ ማለት ነው እምነት ማለት በእግዚአብሔር እጅ ያለውን ነገር በጋር ዓለም ውስጥ ለማመጣት ማለት ነው የማይታየውን ነገር ወደምታይ ነገር ማመጣት ማለት ነው የተሰወረውን በእግዚአብሔር ዘንድ የተሰወረውን ነገር እግዚአብሔር ለኛ ያሰበውን ነገር ይሁን ማድረግ ማለት ነው እምነት ህልምን ይሁን ማድረግ ነው ያለምነው ህልም ይሁን የሚሆነው መቼ ነው በእምነት ነው ለዛ ነው ዕብራን ጻፊ የምናገረው ስለ እምነት ብዙ ነገር አለ ነገር ግን እኛ መናገር የምንፈልገው 23 እስከ 31 ያለውን ነው ሙሴ ከተወለደ በኋላ ወላጆቹ የአማሌቅ ጻን መሆኑን አይተው በእምነት 3 ወር ሸሸጉ ትላል በዛን ጊዜ አስቸጋሪ ነበር የእስራኤል ቁጥር በበዛበት ጊዜ ይህ ታሪክ የተጀመረው ከዮሴፍ ከሞተ በኋላ ነው ዮሴፍ 110 ዓመት በሆነበት ጊዜ ሞተ ይላል ዮሴፍ ከሞተ በኋላ ምን ችግር ገጠመ ዮሴፍን ያላወቀ ንጉስ ተነሳ ይላል የእስራኤልን ታሪክ የማቅ ዮሴፍን የማቅ ንጉስ ተነሳ ይህ ንጉስ ግን ለእስራኤል የቆመ ሳይሆን በእስራኤል ላይ የቆመ ነበር በዛን ጊዜ እነዚህ ሰዎች ጣላት ከመጣ ከጣላት ጋር ተባብሮ ወግኖ እኛን ይመቱናል እኛን ያጠቁናል ብሎ ምን ማድረግ ጀመሩ እነዚህ ሰዎች እንጠበባቸው አሉ ስለዚህ ምን አደረጉት ወንድ በዛን ጊዜ አዋላጆች ነበሩ በብራንዘን አዋላጆች ነበሩ አዋላጆች ወንድ ሲሆን እንዲገሉት ወንድ ደሞ ሃውስ እንዲጨመር ተደረገ ሴት ከሆነ በሰላም ተዋዘ በዛን ጊዜ ግን እነዚህ በግብጽ ምግር የነበሩ ያው የልምድ አዋላጆች ነው የሚሆኑ ሚድዋይፈርስ ምናምን እንደዛ የሚባሉ ናቸው በዛን ጊዜ ምን አደረጉት ለእስራኤል ሰዎች ምን አደረጉ? ምሕረትን አደረጉላቸው ይላል። እግዚአብሔርም የአዋላጆችንም ባረካቸው ይላል። የንጉስ ትእዛዝ ግን እንደዚህ አልነበረም። በንጉስ ትእዛዝ መቋቋም እነሱ እግዚአብሔርን በውስጣቸው ይፈሩ ነበር። ሰባውነት ውስጣቸው ነበር። እንደዚህ አለው። የዕብራን ሰዎች መላስ ፈጥሩ ማለት ነው። የዕብራን ሰዎች እንደ ግብጽ ሰዎች ጣንካ ደካሞች አይደሉም። እኛ ገና ዛሳን ደርስ ይወልዳሉ። ስለዚህ ከቁጥጥራችን በላይ ናቸው ብሎ ተናገሩ። ምስጥሩ ግን እነሱ ያው መግደል አልፈለጉትም። መጣልም አልፈለጉትም። በዚህ ሁሉ ግን ምን ተባለ? ውሃው ስጣል ወንድ ከተወለደ ውሃው ስጣል በነበረበት ጊዜ በአስቸጋሪ ዘመን በአስቸጋሪ ጊዜ ሙሴ ተወለደ በዛን ጊዜ የሙሴ ወላጆች ምን አደረጉ ትላል የአማሬ ጻን ነው ወንድ ልጅ ነው እንደ ንጉስ ትእዛዝ በውሃው ስጣል ነበር እንዲገደል ማለት ነው ነገር ግን በእምነት 3 ወር ሸሸጉ ትላል ሃሌሉያ 3 ወር ሰው በእምነት ጨካኝ ሲሆን የመንግስታትን አዋጅ እንኳን አይፈራም ዞርበል ብሎ የመንግስት አዋጅ ዞርበል ብሎ 3 ወር ሸሸጉት የመጣ ይምጣ ብለው
ሶስት ወር ሸሸጉት እምነት ማለት እንደዚህ ማለት ነው እምነት ያስጨክናል እምነት ምን ያደርጋል መንግስታት ወይም ደው ነገስታት ያወጡት አዋጅ እንኳን ሲመጣ መቋቋም እንድንችል ኃይል ሰጠናል ይህ እምነት ነው ሶስት ወር ሸሸጉት ሃሌሉያ ሶስት ወር ሸሸጉት የንጉስን አዋጅ አልፈሩም ማለት በቀጣማ እንደዚህ ያደረጉ ያው አሳጥሮ ስለተናገር ነው በጣም ይገርማችሁ ሙሴ በቀጥራል ለቅጥቆ ዛውስት ያስቀምጡ ነበር የሙሴ እህት ትመለከት ነበር ከሩቆና በልጁ ላይ የሚደርሰው ነገር ታይ ነበር አንድ ቀን ስትቀለብለም የፈርዖን ልጅ ምን አደረገች ወክ ያደረገች ባዝ ለታረግ ይወጣች ነበር በዛን ጊዜ ሙሴን አየች ሙሴ ሲያለክስ በኋላ ሆኖ በቀጠማን ውስጥ ሆኖ ማለት ነው ሙሴ ሲያለክስ አየችና ወዝለ በቃማሪ በቃ እንተራፍት ያደርጋል በቃ እግዚአብሔር አላማው ሲያደርግ እንተራፍት ያደርጋል የፈርዖን ልጅ ሄዳ ወሰደች ወደ ቤቱ ከዛ በኋላ ይሄንን ልጅ የሚያሳድግልን የሚያሳጥብልን ሰጥ ገንዘብ ሰጣለሁ ምናምን ብላ ወስዳ ወደ ቤት ወሰደች ለካ ስትፈለግ የሙሴ እንዳጋጣም የሙሴ እናት ተገኘች በተለይ የእናት ጡት ማለት በጣም በሪ በጣም የሚያስፈልግ በሪ ቫይታል ነው በጣም ማንዳቶሪ ነው በጣም የሚያስፈልግ ነው የተከፈለ የሙሴ እናት ሙሴን ያሳደገች ነበር ይህ በእግዚአብሔር ታምር ነው እግዚአብሔር ሰውን ማሳደግ ሲጀምር እግዚአብሔር ሰውን እንዴት እንደሚያሳድግ ያቃል በጠላት ቤት ውስጥ እግዚአብሔር ምን ያደርግ ነበር ሙሴን ያሳድግ ነበር ይህ ግን ምስጢር ነበር ይህ ምስጢር ግን በዛን ጊዜ በቀላሉ ለመረዳት አይቻልም ነበር ከዛ በኋላ ሙሴ ምን የፈርዖን ልጅ ተብሎ ያው ጉድፈቻ አድርጋ ልታሳድግ ነበር ምክንያቱም ከውሃ ስለአገኘች ሙሴ ከውሃ ስለወጣ ራሱ ከውሃ ስለወጣ በውሃ ስለተገኘ ስሙ ሙሴ ተባለ ሙሴ ማለት emerged from water ከውሃ ስለተገኘ ማለት ነው ከዛ በኋላ ሙሴ ካደገ በኋላ የፈርዖን ልጅ ማለት ኩራት ነው በቃ ንጉስ ነው አንዳንድ ሰዎች እኔ ከመርኩ ሰርዱራይ በቀል ብለው ማለት ነው እንኳን የንጉስ ቤት ባይገቡም በንጉስ ደጃፍ ቢቀመጡም የሚኮራሩ ሰዎች አሉ። ራሳቸውን ሳይደሩም እንኳን ሌላ ሰው ማዳን በንጉስ ደጃፍ እንኳን ደስ የሚላቸው ሰዎች አሉ። ሙሴ ግን የፈርዖን ልጅ በትር መንግስት ሰጠው ነበር። ምክንያቱም የፈርዖን ልጅ ስለሆነ ከልጅቷ ቀጥሎ ገዢ ሆን ነበር። ነገር ግን ላል የእግዚአብሔር ቃል ስናገር ሙሴ ካደገ በኋላ የፈርዖን ልጅ እንዳይባል አሁንም በእምነት እንብ ያለ ድሮ የሙሴ እናት የሙሴ ወላጆች እምነት ነበር ሙሴን ለዚህ ደረጃ ያበቃው አሁን ደግሞ ሙሴ ሲያድግ በእምነቱ አሁንም እንብ ያለ እምነት ለካ እንብ ማለት ነው እምነት እንብ ያለ ሙሴ የእግዚአብሔር ሰው ሙሴ እንብ ያለ የፈርዖን ልጅ ከመባል አለ ከግብጽ ብዙ ገንዘብ ልቅላል ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንደሆነ አስባርና ለግዘው ይላል በኃጢአት ከመገኝ ደስታ ይልቅላል ከእግዚአብሔር ህዝብ ጋር መከራ መቀበልን መረጠ ይላል የእምነት ሰው እንደዚህ ያደርጋል እምነት ማለት እንደዚህ ማለት ነው ለምን ሲባል ብድራቱን ትኩር ብሎ ተመልክቷልና ይላል ብድራቱን ትኩር ብሎ የሚመለከት ሰው የሚጓዝበት አንድና አንድ በእምነት ነው ብድራታቸውን ትኩር ብሎ የሚመለከቱ ሰዎች ሁልጊዜ ንግግራቸው ሐሳባቸው ተግባራቸው መውጣት መግባታቸው እንዴት ነው በእምነት ነው ንግግራቸው በእምነት ነው ሐሳባቸው በእምነት ነው አገልግሎታቸው በእምነት ነው ኑሯቸው ሳይቀር እንኳን በእምነት ነው የነሱ ፋውንዴሽን ወይንም ደግሞ የነሱ መሰረት እምነት ላይ ነው
ክብር ለእግዚአብሔር ይሁን በእግዚአብሔር ካጣት ከመገለጥ ባጣት ከመገኝ ደስታ ይልቃለ ከእግዚአብሔር ዝብ ጋር መከራ ይሻለኛል ያለ ሰው ነበር ክብር ለእግዚአብሔር ይሁን እምነት ማለት እንደዚህ ማለት ነው የብራን ጻፊ እንደዚህ ሲያብራራ የንጉሱን ቁጣ ሳይፈራ የግብጽን ሀገር ተወይ በእምነት ነበር እንደዛ ሲያደርግ አሁን የንጉስ ጣላት ሆነ ድሮ የንጉስ አንድ ፓርት ነበር ከዚህ በኋላ ስደት ተነሳበት የንጉስ ቁጣ ነደደ ምን ሲያደርግ ሙሴ መጀመሪያ አንድ ግብጻዊ እስራኤልን ስበድል ያያል ስገርፍ ያያል ከዛ በኋላ ግራና ቀኙን ተመልክቶ ዕብራዊ ወንድሙ ስበደስ ላይየ ያኛውን ግብጻዊ ገሎ በአሻዋ ውስጥ ቀበረ በማግስቱ በሁለተኛ በሌላ ጊዜ ሁለት እስራኤላውያን ወይ ደግሞ ሁለት ዕብራውያን ሰጣሉ አየና እንደዚህ ያለ እናንተ ወንድሞች ለምን ትጣላላችሁ እናንተ መጣላት አይገባችሁም እናንተ አንድ ናችሁ ብሎ ስናገር ያ ጸባጫሪ ሰውዬ እንደዚህ ብሎ ተናገረ ትናንት ግብጻዊን ገለ ባሻዋ ውስጥ እንደሸሸከው ዛሬ እነንም ልትገለኝ ነው አለ ይህ ነገር በዛው ነው አልቀረም እስከ ንጉስ ድረስ ሪፖርት ተደረገ ወዲያውኑ የንጉሱ ቁጣ በሙሴ ላይ ነደደ ሙሴን ለመግደል ንጉሱ ይፈልግ ነበር ከዛ በኋላ ሙሴ ምንም ወደ ማላቆ አገር በእምነት ወጣ ሸሸ ወጣ በቃ ሸሸ ሙሴ የግብጽ ምድር የተወ በእምነት ነበር ወዴት እንደሚሄድ አቅም ነበር ነገር ግን ሸሽቶ ወጣ እምነት እንደዚህ ያደርጋል እምነት ዋጋ ያስከፍላል እምነት ቀላል ዋጋው ብድራቱ ኃይለኛ ይሁን እንጂ ምን ያደርጋል ዋጋ ያስከፍላል ከዛ የንጉሱን ቁጣ ሳይፈራ የግብጽን ሀገር ተወ በእምነት ነበር የማይታየውን እንደሚያዩ አድርጎ ጸንቷልና እላል ቁጥር 28 ላይ እንደዚህ ይላል አጥፊው የበክሮቹ ልጅ እንዳይነካ ፋስካና ደም መርጨትን በእምነት አደረገ ይላል ይሄንን አለፍ አለፍ አድርጎ ዕብራውን ምንድነው ሳማራይዝ አድርጎ ነው በመሃል ያሉትን ነገር አላብራራም ምክንያቱም ይረዝማል ማብራራ ከተጀመረ ብዙ ነገር ስለምረዝም ማለት ነው እንዳውም ሙሴ ይላል በመቃናቸው ላይ የእስራኤል ልጆች የግብጽ መጨረሻ በሚመታበት ጊዜ ማለት ነው የግብጽ በኩር በሚመታበት ጊዜ በመቃናቸው ላይ ደም ነበር እሱን ያየ እግዚአብሔር መልአክ ያልፍ ነበር ፓስ ኦቨር ይላል እግዚአብሔር ምን አደረገ እስራኤልንና ግብጻንን ቤት ለመለየት ብሎ መምታት ስለፈለገ በእስራኤላውያን ወይንም በዕብራውያን ቤት ላይ የደም ምልክት ሲኖር የእግዚአብሔር መልአክ ያልፍ ነበር ከዛ በኩሩን ይመታ ነበር ከላይ ከንጉሱ እስከ እንስሳ ድረስ በግብጽ ምድር ኃይለኛ መመታት ሆነ ይህንን ሁሉ ያደረገው ይላል በእምነት ነው ይላል በእምነት ብዙን ጊዜ የምናቆ ነገር አብ አይደለም እናሰር በእምነት ነው የምንጸልየው ምንም እንደሚሆነው አናቅም ነገር ግን በእምነት ነው በእምነት ስናደርግ እግዚአብሔር ግን ምን ያደርጋል ይተገብራል ክብር ለእግዚአብሔር ይሁን እግዚአብሔር በሕይወታችን የሚፈልገውን ነገር እንድተገብር ከፈለግ በእምነት እንቅደም በእምነት እንቅረብ በጸጋ ዙፋኑ ፊት በእምነት እንቅረብላል በእምነት እንቅረብ ወገኖች ንግግራችን በእምነት ይሁን የአምላካችን የእግዚአብሔር ስም ብሩክ ይሁን ቁጥር 29 ላይ ደግሞ ስለ እስራኤላውያን ህዝብ ይናገራል በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ ይላል የኤርትራን ባህር የተሻገሩ ዛሱ በእምነት ነበር ያ በደረቅ ምድር የተሻገሩ ትላል በእምነት ነበር ይላል የግብጽ ሰዎች ግን ሲሞክሩ ምን ሆነ ነው መሰላቸው ተዋጡ እምነት ለላቸውማ እንደ እምነት ሰዎች ሊሻገሩ አይችልም እግዚአብሔር ያኛውን በር የከፈተው የኤርትራ ባህር የተከፈለው ለእግዚአብሔር ህዝብ ነው እንጂ
ለክፉ ለዲያብሎስ አይደለም ዲያብሎስ ተሻግሮ ዝቡን እንዲገድል አይደለም ለ430 አመት ሲያስጨንቀ ነበር እንዲያስጨንቃቸው አይደለም እግዚአብሔር ውሃውን የውሃን መተላለፊያ ዘጋው ውሃን እንደ ግርግዳ አድርጎ ያቆመው ለእስራኤላን ብቻ ነው እነሱም በእምነት በደረቅ ምድር ተሻገሩ ይላል የኢያሪኮ ቅጥር 7 ቀን ከዞርበት በኋላ በእምነት ወደቀ የኢያሪኮም ቅጥር የወደቀው በእምነት ነበር አልወርቅ ያለ ከፊል ለፊት አልወርቅ ያለ የሚወርቆ ዛሬ ወገኔ በእምነት ይወርቃል ሁለት ጊዜ ልትዞር ትችላለ አሁን ግን መዞር ነው እንደ እግዚአብሔር ሐሳብነት መዞር ነው ምን ነው ዙረት በዛ እንዳትል በእግዚአብሔር ጊዜ ይወርቃል የኢያሪኮ ቅጥር 7 ጊዜ ከዞሩበት በኋላ ወደቀ ያንተ ደግሞ 17ም ሊሆን ይችላል 20ም ሊሆን ይችላል ብቻ ግን በፊት ለፊት ያለው ኢያሪኮ ይወርቃል በእምነት መመላለስ ነው እምነትን ግን ስናደርግ ማለት ነው በጣም በጣም ማለት ነው ሊሚትድ መሆን የለብንም ውስም መሆን የለብንም ሁሉ ጊዜ በእምነት መጓዝ አለብን ተስፋ ለመቁረጥ ነው ተስፋ የሚያስቆርጥ ነገር ቢመጣ እንቢ ማለት ሃሌሉያ ጋለሞታይቱም ራብላል ሰላዎቹም በሰላም ስለተቀበለቻቸው ከማይተዘር በእምነት አልጠፋችም ይላል ራብ ደግሞ በኢያሪኮስ ነበረች በኢያሪኮ ከተማ ሁሉም ሰዎች አለቁ እሷ ግን ሰላዎቹን በሰላም ስለተቀበለቻቸው በእምነት አልጠፋችም ከማይታዘዙ ጋር በእምነት አልጠፋችም ይላል የእምነት ሰዎች ሌሎች ሰዎች እንኳን ሲጠፉ አብሮ አይጠፉም ክብር ለእግዚአብሔር ይሁን ስለዚህ እኛም የእምነት ሰዎች እንሁን ብድራታችንን ትኩር ብለን እንመልከት ክብር ለእግዚአብሔር ይሁን በእምነት የምናደርገው ጉዞ ዋጋ ይሰጠናል ክብር ለእግዚአብሔር ይሁን ጌታችን በዚህ ተቀጥላለች ጌታችን የተባረከ ደስ ይላል እግዚአብሔር ጋር በእምነት ጀግና የሆኑ ሰዎች ዛሬ እዚህ ላይ ዕብራውያን ጻፊ ጠቅሰዋል ማለት ነው እና በእምነት የእሳትን ኃይል ያጠፉም ነበሩ በእምነት የአንበሳ አፍም ተዘግተዋል ለእግዚአብሔር የሚሳን ምንም ስለሌለ ማለት ነው እና እግዚአብሔር ደስ የተሰኘበት የእግዚአብሔር ደስታ የልቡ ደስታ ብዙ ጊዜ በክርስቲያኖች ላይ በተከታዮች ላይ በሱ በሚያምኑ በሚደገፉ ላይ እግዚአብሔር ምን ይፈልጋል እምነት ይፈልጋል እና አይጥለኝም ብሎ በሚያምንበት ጊዜ ሰው እግዚአብሔር አይጥለም በእርግጥ ማለት ነው ከአፉ የሚወጣው ቃል እሱን ይወርሳል በጌታ ስም የተባረከ ይሁን ስለዚህ ሙሴ እምነት በእምነት ላለ ሲዳገስ ቃሉ ሲናገር እዚህ ጋም እዚህ ጋም በእምነት በእምነት ነው ሁሉ ነገር ማለት ነው እና ይሄ የዕብራውያን ጸሐፊ የሚናገረው ነገር ስለ ሙሴ ማለት ነው በብሉይ ኪዳን ውስጥ የተደረገ ነገር ነው የተናገረ ነገር ነው እዚህ ጋር በብሉይ ኪዳን ውስጥ የተፈጸመው ነገር ነው የሚጽፈው ወስዶ ማለት ነው እንዲህ ተደረገ አባቶቻችን እንዲህ ነበሩ እያለ ይጽፋል ዛሬም ወገኖቼ እግዚአብሔር መልካም ነው በእምነት ኢየሱስ ክርስቶስ ራሱ ሥጋ ለብሶ ሰው ሆኖ መጣ ነው በአዲስ ኪዳን ውስጥ ስንመለከት ክርስቶስ ደግሞ ምን ሆነ ጥራሽ ሰው ሆነ አምላክ ነው ሰውም ሆነ ነው በአንድ በኩል ሰው ሆነ በአንድ በኩል አምላክ ሆኖ መጣ አስደናቂ አስገራሚ ነገር ነው ይህም እምነት ነው ይህንን በአንድ በኩል ሰውና በአንድ በኩል አምላክ የሆነውን ደግሞ ሰው በምን ይቀበላል? በእምነት ይቀበላል። ኢየሱስ ክርስቶስን ሰው ዛሬም በእምነት ተቀብሎታል። ያድናል ብሎ ተቀብሎታል። መንገድ ነኝ፣ እውነትና መንገድ ሕይወት ነኝ ስለ
አመኑት ተቀበሉት ማለት ነው እና መዳን በሌላ እንደማይኖር ማናቸው አዋሪያት ደግሞ ጽፎታል በቃ በሌላ መዳን እንደሌለ በክርስቶስ ብቻ ብሎታል እና እግዚአብሔር መንፈስ ነው የሚሰግዱለት ደግሞ የሚያምኑ በእውነት በመንፈስ እግዚአብሔርን ማመን ከተከታዮች ይጠበቅበታል ማለት ነው የጌታ ስም የተባረከ ይሁን ስለዚህ እምነት ሲጀመር አንደኛ የመጀመሪያ ማለት ነው ቆራጥነት ያስፈልጋል በቃ እነዛ ሶስቱ ልጆች ማለት የዳንኤል ጓደኞች ምን አደረጉ በቃ ባድንም ቢያድንም እኛሉ ለዚህ አንሰግድም ማለት መጀመሪያ ቆራጥነት አንድ ነገር ለማድረግ ይሄንን አላደርግም ይሄ ስለሚመጣብኝ አድርገዋለሁ ፈርቼ አድርገዋለሁ ማለት እኮ ይችላለሁ አይደለም አሉ አንፈራ ማለት አንደኛ ፍርሃት ይወገዳል ቆራጥነት ካለ ፍርሃት ይወገዳል እነ ፍርሃት የሚባሉ ነገር ቆራጥነት ከማጣት የተነሳ ነው ቆራጥነት ማለት የማይወላወል ማለት ነው እዛ እዚህ አንዳንድ ሰዎች ስማቸው አንድ ነው ስራቸው ብዙ ነው አመላቸው ብዙ ነው ጸባያቸው ብዙ ነው እዚህ ጋር ከተገኙ ዛሬ ነገ እዛ ይገኛሉ ለምን ሲባል እንደው ይባላል ያወላወላል ወልቶ ለማደር እንደሚባል ነገር ማለት ነው ማለት ያሉበትን መምሰል አዎ ብቻ የሆነ ነገር ጥቅም ሲያገኙ እዛ ቦታ ነው የሚሆነው እኔ እንደዚህ አይነት ሰዎች ምን ብያ ነው የሚገምተው የሆነ ዛፍ ከተቆረጠ ማለት ነው ተቆርጦ ከወደቀ እዛ ቦታ ከተኛ እዛው ምን ይሆናል እንደው ይባላል አንዳንድ ዛፎች ማለት ነው ልክ እንደ ማናቸው አሁን ለምሳሌ ሸንኮራ አገዳ አንጓ ሲቆረጡ ራሱ ማለት ነው ስራቸው ብቻ አይደለም ምንድነው የሚባለው አንጓ ግንድ ነው ግንዱ ሲቆረጥ ማለት በግንድ ብትተከሉም የሚያፈሩ አሉ ማለት ነው ከተክሎቹ ውስጥ ማለት ነው ለምሳሌ ሸንኮራ አገዳ ማለት ነው ከተቆራረጠ በኋላ ራሱ እንደገና ከተተከለ ይበቅላል ማለት ነው ይተካል ማለት ነው በፍሬ አይደለም ማለት ነው እና እንደነዚህ አይነት ሰዎች ብዙ ቦታ ማለት ነው እዛም እዚህም ተበስለው ይኖራሉ ለመኖር ብቻ እየተፈጠሩ ለማደር ብቻ እየተፈጠሩ አላማ የሌላቸው ዝም ብሎ የሚወጡ ዝም ብሎ የሚገቡ እንደነዚህ አይነት እምነት ውስጥ አስፈላጊ እንደነዚህ አይነት ጸባይ እግዚአብሔር አይፈልግም ቆራጥ አንድ ወጥ ማለት ነው ማይድ ካለበት የእምነት ሰው ወደፊት ነው የሚሄደው ወደ ግራ ወደ ቀኝ አስፈላጊ አይደለም በእምነት ስርዓት ውስጥ በመንፈስ ቅዱስ በእግዚአብሔር ቃል ስርዓት ወደ ግራ ወደ ቀኝ አወላዋይ አስፈላጊ አይደለም የእግዚአብሔር ህግ የህጉ የቃሉ ህግ ይሄን ነገር አይፈልቀው ማለት ነው አዝም አይፈቅድም ስለዚህ ኢያሱን ምን አለ እግዚአብሔር ራሱ ወደ ግራ ወደ ቀኝ አትበላል ከሙሴ ጋር እንደሆንኩ ካንተ ጋር ይሆናል አለ በዘመኑ ሁሉ አለ የሚቋቋም እና አንዳንድ ጊዜ ሰዎች ስለሚፈሩ ማለት ነው አንደኛ አምላክ አድርግም አምላክ ደካማ ነው ማለታቸው እኮ አይደለም የእምነታቸው ድክመት አወላዋይ ስለሆኑ ታማኝነት ስለሌሉ ቆራጥነት ስለሌላቸው እዚህ እዛ ይላሉ ሁሉ ቦታ የእጃቸው አሻራ ይገኛል ሁሉ ቦታ የልባቸው አሻራ ይገኛል እግዚአብሔር እንደነዚህ አይነትን ትውልድ አይፈልገው አንድ ጊዜ እግዚአብሔር እንዲያደረገ ጊዲዮን ምን አለ ህዝቡን ሰዳደ ወዴት ወደ ውሃ ወደ ውሃ ወሰደ ማለት አሁን እየፈተሸ ነው ወደ ጦርነት የሚቀርቡ ሰዎች ማለት ነው እግዚአብሔር እየመረጠ ማለት ነው ከዛ ወደ ውሃ ወሰደ ይሄን ህዝብ አለ ማአት ነበሩ ብዙ ነበሩ ኦ እነዚህማ በጣም ነው የሚያስፈሩ በቃ ሚዲያ ምን ያስደነግጣሉ ተብሎ የሚገመት ሰዎች ነበሩ በብዛት ማለት ነው እግዚአብሔር ግን አለ አሁንም ፍተሻ አለ አለ አሁንም ይመለመላሉ ወደዛ ወሰዳ ወደ የት ወደ ውሃ ከዛ ሄዱ
ሌሎች በጃቸው ሌሎች ተንበርክኮ ልክ እንደ ውሻ ማለት ነው መጣጣት ይመሩ እነዚህ ልክ እንደ ውሻ ተንበርክኮ በመላሳቸው የሚጠጡ ይመለሱ አለ እግዚአብሔር ምክንያቱም እነዚህ አለ እዛ ሲሄዱ ለጥላት ይንበረክ ስለሚንበረከኩ እዚው ይመለሱ አለ ስለዚህ እግዚአብሔር ዛሬ መጫ ያደርጋል ቆራጥነት የሌላቸው ዝም ብሎ አወላዋይ ባገኙበት ቦታ የሚያድሩ ብቻ ያገኙ ብቻ የተመቻቸው ነገ እግዚአብሔር ምንድነው የሚያስበው ምንድነው የሚፈልገው የማይሉ ሰዎች አስመሳይ በሌላው ትርጉም ማለት ነው ማስመሰል እግዚአብሔር ጨርሶም አይፈልግም ሰዎቹ ማለት የሆነ የሆነ ነገር ለመስራት ሲፈልጉ ይባላል ስማቸውን ያስቀይራሉ ይባላል እዚህ ጋ ከበደ ከሆኑ ሌላ ቦታ ደግሞ ምንድነው ይባላል አበቤ ሊሆኑ ይችላሉ እዚህ ጋ ጫላ ከሆኑ እዛ ጋ ደግሞ ሄዶ እንደው ማለት ነው ጾታን ቀይሮ ጫልቱ ሊሆኑ ይችላሉ እግዚአብሔር ከዚህ ሁሉ ይጠብቃል አሜን ሙሴ ከእንደዚህ አይነት ነው የተጠበቀ ምንም ካን ክብር ካል ቢኖርም ማለት ከህዝቤ ጋር መከራም ይቀበላል ይካፈላል ብሎ ቆራጥነትን ውስጡ የነበረ በእምነት ከንጉስ ቤት ወጣ ወደ ማቅ አገር ተሰዶ ሄደ ስደተኛ ሆኖ ኖረ ለምስባ በውስጡ ያለው የእግዚአብሔር ሰማ ነበር ሰው ዝም ብሎ አይደለም አንዳንድ ጊዜ ስለሰማ ብቻ ስለአየ ብቻ አይደለም ሰው በተግባር የሚገልጸው ማለት ነው ውስጡ ያለ ነገር እንዲህ ያንን ነገር እንዲያደርግ ያዘዋል ሙሴ ውስጥ ምን ነበር እግዚአብሔር አላማ ነበር ግን ሙሴው ሾክሏል ትንሽ ተጣደፈ እንጂ ምክንያቱም ቀድም በቃሉ ላይ እንደተጠቀሰልን ማለት ነው ከልጅቱ ቀጥሎ እሱ ነበር ማለት ነው የልጅ ልጅ ከተባለ ወንድ ስለሆነ ንጉስ ይሆን ነበር እዛ ሆኖ ማለት ነው ህዝቡን ያድን ነበር በፈሪዖን ቤት ውስጥ ሆኖ ማለት ነው ከፈሪዖን ቀጥሎ እሱ የሚሾም ሰው ነበር ትግስት ግን ያስፈልጋል ነገሮችን በመረጋጋት ዛሬ ማለት ነገ ማለት አይደለም እግዚአብሔር ዛሬ በዛሬ ሁኔታ በዛሬ ነገር አይተን በነገ ነገር እንፈራለን እግዚአብሔር ነገ ምን እንደሚያደርግ እናውቀውና እግዚአብሔርን በእምነትና በተስፋ በትግስት መጠበቅ እያንዳንዱ ክርስቲያን ይጠበቃል ክርስቶስ ስለኛ ብሎ መስቀል ላይ ሲታገስ እኛን ለማዳን ብሎ እንጂ ወርቅና ብር ለማዝነብ አይደለም ክርስቶስ መስቀል ላይ ተንጠለጠለ እኔን አንተን አንቺን ለማዳን በእምነት ሞተ ከሞት በኋላ ምን አደረገ ተነሳ ጄ አልቆአል ሞቷል ተሰቀለ አለቀለት ተቀበረ ተብሎ አዋሪያት ሁሉ ጥምር ቤት ገብቶ ቤት ዘግቶ ቁጭ ብለዋል ለምን ሲባል ሞቷል ግን ኢየሱስ ክርስቶስ በሶስተኛ ቀን ሞትን ድል አድርጎ ተነሳ እራሱ ለስለሱ ለቅሶ ይቀመጡ ነበረ እራሱ በር ሳይከፍት ሰላም ለእናንተ ይሁን በመካከላቸው ተገኝቶ እምነት የሞተውን ነገር እንዳለ ይናገራል እምነት ቀጣይ ነገር ለሰው ልጅ ያልማል ታይቶ ተሰምቶ የማይደረግን ያደርጋል ምን እምነት ጌታ ኢየሱስ በዚህ ምድር ላይ በነበረበት ጊዜ ሰውን ሲያበረታታ የነበረ ሲያጽናና የነበረ እምነት ላይ መሰረቱ ማለት ነው እምነት ላይ ሰው እምነት በሚያጣበት ጊዜ ፍርሃት ይመጣል እምነት ብቻ እንጂ አትፍራ ብሏል የልጅቱን አባት አንድ ጊዜ ማለት ነው 12 ዓመት የነበረችን ህፃን ልጅ ልጃገረድ የሞተች ጊዜ ማለት ነው ያኔ የልጅቱ አባት ወደ ቤቱ የወሰደ እያለ ልጅቱ ሞታለች ማመሩን አታደክም በተባለበት ጊዜ ቆሞ ነበረ ኢየሱስም ሰምቶ ነበረ ስለዚህ እማን ብቻ እንጂ አትፍራ አለ ያርኮም በእምነት ነው ወደቀ በእምነት ሰባቱን ቀን ዞሩ ወደቀ መዶሻ ይዞ አፈረሱ የሚል ነገር የለም በእምነት ምን ሆነ ወደቀ ፈረሰ ያንተ ነገር ዛሬ በእግዚአብሔር በማመን በክርስቶስ በማመን ይፈርሳል አሜን ይፈርሳል ስር ቢሰድም
ስር ቢሰድም እስከ ጥልቅ ድረስ ቢወርድም በእግዚአብሔር እጅ ይነቀላል። አሜን። በቃ ፍርስላ ለምስባል እግዚአብሔር ከእግዚአብሔር አፍ ቃል ወጥቷል። የጌታ ስም የተባረከ ይሁን። ቅርታ እግዚአብሔር መልካም ነው። ያንዳንዳችንን ለማዳን ይሄ ቃል ወደኛ መጥቷል። የበረረ ይሄ ቃል ወደኛ መጥቷል። እኛን ለማዳን ቆራጦች፣ ታማኞች፣ እምነት ያስፈልገናል። ሙሴ ብቻ አይደለም፣ ነብራም ብቻ አይደለም፣ ለኛም እምነት ያስፈልገናል። ስለዚህ በሕይወት ለመኖር በእምነት እግዚአብሔር መከተል አስፈላጊ ነው። እግዚአብሔርን በትዕግስት መጠበቅ አስፈላጊ ነው። ጌታ ይባርካችሁ። ዛሬ ቀን ያለን ጊዜ በዚህ ላይ እናቆማለን። ሌላ ቀን እስከምንገናኝ በሰላም ቆዩ። ጌታ ይባርካችሁ። ቃሉን ባርክልኝ። ተባረኩ። እሺ፣ ባርካችሁ። ከተወሰነ ደቂቃዎች በኋላ ደግሞ ይህ ቃል በኦሮምኛ ወይም ደግሞ በአፋን ኦሮምኛ ይደገማል። ጌታ ይባርካችሁ።